የሚመጣላቸው ሳይሆኑ የሚፈልጉትን ለውጥ በራሳቸው የሚያመጡ ናቸው ይባላል። እዚህ ጋር ያለው አንድ ፈታኝ ጉዳይ የዜጎች ድምጽ በጥቂት የልሂቃን አጀንዳዎች ሊጠለፍ ይችላል የሚለው ነው። እናም በአስተውሎት መጠየቅ ያለበት ጥያቄ አለ። ንቁ ዜጎች እነማን ናቸው? የዛሬው የልቦናው ቅር ጥያቄ እዚህ ላይ ያተኩራል። የዝግጅቱ እንግዳ ኢንጂነር ጌታሁን ሄራሞ ናቸው። ኢንጂነር ጌታሁን የቀለም መሐንዲስ ሲሆኑ በሙያቸው ባደረጉት አስተዋጽኦ ከዚህ ቀደም ከውጭ ሀገራት ይገቡ የነበሩ ቀለሞችን በሀገር ውስጥ እንዲመረት በማድረግ ሙያዊ ኃላፊነታቸውን የተወጡ ናቸው። ከሙያቸው ባሻገርም በሀገራዊ ጉዳዮች ላይ ሂሳዊ እይታቸውን በማካፈል ለንቁ የዜጎች ተሳትፎ ተምሳሌት ሆነዋል። ከርሳቸው ጋር በመሆን ይህንን ፕሮግራም በቀጥታ ለመካፈል የልቦናው ቅር ተከታታዮች በስቱዲዮ ተገኝተዋል። ኢንጂነር እንኳን ደህና መጣ። ሐሳባችሁን ለተካፈሉን ሁላችሁም እዚህ ስለተገኛችሁ እናመሰግናለን። በድጋሚ ወደ ዋናው የመነጋገሪያ ርዕሰ ጉዳያችን ከማለፋችን በፊት ሀገሪቷ ውስጥ ሲምዘም የሚሰነዘሩ ሐሳቦች፣ የሚሰሙ ንግግሮች፣ ንትርኮቹም ጭምር አጠቃላይ ክስተቶቹ ለሀገሪቷ ምን አይነት መልክ ሰጥተዋታል? የዚህ ዘመን ይሄ ትውልድ በቀለም ይገለጽ ቢባል ምን ሊመስል ይችላል? በእኔ እይታ ይህን ትውልድ አንድ ቀለም ብቻውን አይገልጸውም። እኔ የሀገሬን ራሷን አሁን እየታዩ ያሉትን ስሜቶችን በሙሉ ወደ ቀለም ስንገልጸው ሁሉንም ቀለሞች ሀገራችን እንደያመጣጣቸው እያስተናገደች ያለ ነው የሚመስለኝ። አሁን ጠዋት ከእንቅልፋችን ስንነሳ ለመተንበይ እጅግ አስቸጋሪ የሆኑ ጊዜያትን ነው ከፊት ይዘን የምንወጣው። እንደዚህ ሲሆን ብዙ ጊዜ ፈዘዝ ያሉ ቀለሞች ናቸው እና በሲኒማቶግራፊ ላይ በነገራችን ላይ አሁን ፈዘዝ ያሉ ቀለሞች ሲታዩ ተዋናዩ መወሰን አለመቻሉ፣ ከዛ ወደ ቀትር ላይ ምናልባት በጣም ደስ የሚል ነገር ልንሰማ እንችላለን። ጆቪያል ካለርስ ምን ቢጫ ቀለም ለምሳሌ፣ እንዲህ ያለ ወደ ማታ ምናልባት ጥቁር ቀለም ልናይ እንችላለን። አሳዛኝ ክስተቶችን ልንሰማ እንችላለን። እነዚህ ሁኔታዎች በሽግግር ወቅት በትራንዚሽን ጊዜ የሚጠበቁ ናቸው። አንድ ቀለም ብቻ ቢሆን ነበረ የሚገርመው። ግን እነዚህ ሁሉ ተደምረው ወደፊት መልካም ነገር ይመጣል ብዬ አስባለሁ። ግን ስለ ቀለም ካነሳሽ ለሀገር የምመኘውን አንድ ነገር ከቀለም ጋር በተገናኘ ላንሳ። እኔ ይቺ ሀገር እንድትኖር የምፈልገው ተቃራኒ ቀለማት አንድ ላይ ሆነው ታርቀው የሚኖሩበት። አረንጓዴና ቀይ ተቃራኒ ቀለማት ናቸው እንላለን፣ ኮምፕሊሜንታሪ ከለርስ ናቸው። እና የዶርዜ ማህበረሰብ ጥበብን በምታይበት ጊዜ በጣም የማደንቀው የዶርዜ ብሔረሰብ ጥበብ ውስጥ በደማቅ ቀለማት ሁባሬ ወይም ሃርመኒን መፍጠር ይችላሉ። በጣም በከለር ሃርመኒ ሰዓሊዎችም ያውቃሉ። ደማቅ ቀለማትን ተቃራኒ ቀለማትን አንድ ላይ አንድ ሰው እየሳለ አስታርቆ ማስቀመጥ ከቻለ ትልቅ ማኔጅመንት ነው። ስለዚህ ዶርዜዎች ጋር ሄደሽ አረንጓዴና ቀይ ተቃራኒ ቀለማት ናቸው አጠገብ ለአጠገብ ሲታይ ኖ ኖ ይሉሻል። ሌላ የሚሸመግል ቀለም መሀል መግባት አለበት ይላሉ። ያ ኮንፍሊክት ሪዞሉሽን ነው ወይ ኮንፍሊክት ማኔጅመንት ማለት ነው። እኔ ፖለቲከኞቻችን ሀገራችን እንደዚህ ማኔጅ ቢያደርጓት የተለያዩ ሀሳቦች አንድ ላይ መጥተው የሚኖረ ዳይቨርሲቲ ትልቅ ፓወር ነው። እና ይህን ነው የሚመኘው። የአንድ ቀለም ሀገር እንድትሆን አልፈልግም። የሀሳብ ልዩነቶችም የሚደመጥበት ማኔጅ የሚደረግበት እኛ ይሄንን ብለናል። ተሳታፊዎቻችን ጥያቄ ካላችሁ ኢንጂነርም እንዲመልሱላችሁ የምትፈልጉት ጥያቄ ካለ እድሉን ለእናንተ መሳተፍ ትችላላችሁ። ሀሰን ይባላለሁ። ሀሰን ጣይር ይባላለሁ። የቀድሞ የአዲስ አበባና የኦሮሚያ ገንዘብና ኢኮኖሚ ልማት ምክትል ቢሮ ኃላፊ ነኝ ነበርኩ። አሁን ባለስልጣን አይደለሁ፣ የሂሳብ ባለሙያ ነኝ። 46 ዓመቴ ነው። 30 ዓመት በኢትዮጵያ ፖለቲካ ውስጥ አሳልፌያለሁ። ከ1981 ጀምሮ ፖለቲከኛ እንዲሆን ያደረገኝ አንድ ነገር አብዛኛው ወጣት ስለሆነ ለማንሳት ፈልጋለሁ። የተወለድኩት አርሲ ኮፈሌ የምትባል ዋቤ ወንዝ ላይ ያለች ከተማ ትንሽ ነበር የተወለድኩት፣ ገጠር ውስጥ። የዛኔ በተለይ ወደ 60ዎቹ መጨረሻ ይመስለኛል አሊ ሙሳ የሚባል የባሌ ክፍለ ሀገር የደርግ ባለስልጣን ይመስለኛል። ና መነሻዬ ምንድን ነው? አባታችን ለተላላቆቻችን የፖለቲካ የሚያወሩ ይመስለኛል ና ምን ይላቸው ነበር?
አሊ ሙሳ መነጀለታ ኤጅራ ሲደጋ ይሉታል። ምን ማለት ነው? በአማርኛ አሊ ሙሳ ይሰማቸዋል ልጆ እኔንም እንዳታስገድሉ ራሳቸውም እንዳት ይሄን ነገር ምንድነው ይያልኩ ያደኩ ሲሄድ በዛ ሰበብ ነው ወደ ፖለቲካ ተስቤ የገባሁት። ምንድነው መንግስታን ለዜጎቻቸው ነጻነት አይሰጡ ለሲም ይሰጣሉ። ያኔ ዲሞክራሲ ቢኖር ኖሮ በርካታ የተማሩ ወጣቶች ማጣት የለብንም ነበር። እኔ ደርግን ከመጣላበት አንዱ ነገር ብሔራዊ ተብሎ 14 አመት እኔ ከ82 እስከ 83 ማትሪክ ውስጥ አልተማርኩ ደርግን ለማጣል። አርሲ በጣም የምርታማ አካባቢ ነው እንደምታውቁት። 14 የመንግስት ስቴቶች አሉ፣ ስቴት ፋርሞች አሉ። እንደ ቀልድ ምንድነው የሚባለው በኋላ በ76 መንግስቱ ኃይለ ማርያም አርዳይታ የሚባል አካባቢ መጥቶ አባቴ ጋር እጄ ነበር። እዛኔ እኔ አምስተኛ ክፍል ተማሪ ነኝ። መንግስቱ ወደ ባሌ ሲሄድ ይሄን ሰፊ የአርሲ መሬት አይና መንግስት እርሻ ይሁን አለ አሉ። አንዳንድ ጊዜ ከመሰረቱ ፍላጎት አለው አክቹዋሊ ረዳል። አሁን ላይ ሆኜ ሳይ ማለት ነው የነበሩት እሱ ያለማቸው ነገሮች ጥሩዎች ናቸው። አንዱን ደርግ ደግሞ የምወድበት አንድ ምክንያት አለ፣ አገራዊ አንድነት ፍቅር። የዛኔ እኔ በእቡ 7 ልጆች አስተባብራለሁ በስሬ። 3 የአማራ ልጆች ናቸው፣ አንድ ነው የኦሮሞ ነኝ፣ አንድ የወላይታ ልጅ አለ፣ አንድ ኤርትራ ልጅ አለ፣ አንድ ትግራይ ልጅ አለ። አላማችን የነበረው የዛኔ ይሄን ግፈኛ ስርዓት አንደኛ በእርሻ ሰቢል በሚባል የአርሶ አደሩ ያመረተውን የሚወስድ ተጠቃሚ ያልሆነ፣ ሁለተኛ ወጣቶች እኛ ስንደርስ ስጋት ነው መማር አንችልም። ጦርነት ነው የነበረው። ዞሮ ዞሮ ጦርነቱ የእርስ በርሳችን ነው የነበረውና ይሄ ክሳራ አለው። ሶም ለማለት ነው እኔ ቀደም ኢንጂነር እንዳለው ያኔ ወጣት ሆኜ ለመሞተ ፖለቲካ ተቀበለ ኢትዮጵያ ፖለቲካና ኮረንቲ በሩቅ ነው የሚለውን ነገር እኔ አልተቀበልኩም። ኢህአዲግ ውስጥ ኦልሞስት አመራር ነበርኩ እንዳልኳችሁ፣ በልዩነት ነው ለጊዜ የሚወጣው ነው። ድርጅት ውስጥ አላማው ምን ነበር መሰለሽ? የብሔርና የግሩፕ መብትና የግለሰብ መብት እኩል አከብራለሁ ይላል። ይሄ አዲግ አላከብር። እኔ ነጻነት የለኝም ድርጅት ውስጥ ለመናገር። ስለዚህ እኔ አልፈራሁም። 3 ልጆች አሉ። እኔ አልፌ ልጆቼ ባርነት ከምትጫነው እኔ ባልፍና ዜጎች የሚፈልጉትን ነገር እኔ ከዚህ በኋላ ማስበው የምናከብር መንግስት እንድኖረን እንጂ ምንፈራ መንግስት እንድኖረን አልፈልግም። እኔ ከኢህአዴግ ጋር የተጣላ ነው የዘረኝነት የጥቅምኝነት ሰው። በዚህ በዘረኝነትና በጥቅምነት ይሄ ብዙሃኑ ማህበረሰብ አፌክት ከሆነ ኢትዮጵያ አትቀጥልም የምል ነበር ያዝነውና የነሱ ደህንነቶች የሚያሳድዱ 2 ጊዜ ቤቴን ዘርፈዋል አዘርፈዋል። እኔ በዚህም ከትግል ልወጣ አልቻልኩ። እዚህ ሀገር ያለው ነገር አሁን ተስፋው ያለው ነገር እናገራለሁ፣ መናገርም አለብኝ። ቅድም እንዳልኩት እኔ የሀገሬ መሪዎች ከቀበሌም ጀምሮ እስከ ላይ አከብራቸው ግን አልፈራቸው። መፍራትም የለብን መጠየቅ ነው። ዲሞክራሲ ስለሌለ ነው እስካሁንም ስንበላላ ይሆን። አሁን ሰሞኑ የሆነው የሰሜኑ ክሳራ ነው። እኔ እንዳንድ የፋይናንስ ባለሙያ ሳይ ሰው ዲል ይመስለዋል ክሳራ ነው። ዊ ሃቭ ሎስት ሂውማን ላይፍ ሪሶርስ። አሁን እዛ ሴትል ልናደርግ ያለውን ነገር ውሰዱ። ሰሜን እዚህ የነበረው መሳሪያ በሙሉ ወድሟል። 85% እነሱ ወሰዱ፣ 20% ነው እዚህ ያለ። ለእሱ ያወጣ ነው ስንት ወጣት ይቀጥርልን ነበር። እኔ በዚህ ሂሳብ ነው የማስበው። ስለዚህ ምንድን ነው ማድረግ ያለብን እኛ ዜጎች? ያን የፍርሃት ውስጣችን ያለውን ካልሰበር አሁንም ተመልሸን የመንግስት ገዢዎቹ ገዢ ነው ያው አዲስ ገዢ አሁን ገዢ ይሆናሉ ብዬ አላስብም። ዶክተር አብይ ወጣት ነው። እኔ ውስጥ ያለውን አላማ ለዛ ነው የሚደግፉ። እና አንድ ነገር ምንድነው ዶክተር አብይ በመደመር ውስጥ ያቀረቡት ነገር የእኛ ሰውን መገንዘብ ያለበት ዓለም ላይ ያለውን ነገር በደንብ አናላይዝ አድርጎ አስቀምጧል። አሁን የዘረኝነት ዘመን ነው ዓለም ላይ ያለው። እዚህ ኢትዮጵያ ውስጥ ዘረኝነት የሆነ ብቻ ይመስላል፣ ስህተት ነው። ፈረንጆቹን ትራምፕ ምን ስል እንደነበር አሜሪካን ታላቋን እንመልሳለን እንትና ፈረንሳይን ይሁ እንግሊዝን ይሁ ይሄን ጉዳይ ለመሪዎች ይታያሉ ለኛ አልታየም። እንግዲህ እንደዚህ አይነት ነገሮች መሪዎች ስናገኝ ልናግዛቸው ልንደግፋቸው ይገባል። ምን ነው አመሰግናለሁ። ተዋበባላለኝ ድሉ ስለሰጣችሁኝ አመሰግናለሁ።
የውነት በጣም ብዙ ነገር ነው የተማርኩት ከርሶ የህይወት ተሞክሮ ማለት ነው እና ለሀገሩ ያለው መልካም ነገር በእኔ ውስጥ እንደያዝ ጥሩ ነገር ተጽዕኖ አሳድሮብኛልና አመሰግናለሁ። ይሄን ካልኩ በኋላ ንቁ ዜጋ ማለት ለኔ እንደማስበው ማለት ነው እሱም እንዳሉት የመጀመሪያው አገሩን የሚወድ መሆን አለበት። አገሩን አገር ስንለግሞ ማህበረሰቡን ህዝቡን ማለት ነው። እሱን ወስዳለሁ። ሌላው መብትና ግዴታውን የሚያቅ ሰው ንቁ ዜጋ ነው ብዬ አስባለሁ። ምንድነው መብቱ ምንድነው ግዴታውን በስርዓት ለይቶ ማወቅ ይተበቅበታል ማለት ነው። ሌላው ተሳታፊ ይሳተፋል ማህበራዊ ጉዳዮች ላይ አክቲቭ ተሳታፊ መሆን አለበት እንዳንነው በፖለቲካው ብቻ ሳይሆን ማህበረሰባችንም በሚደረጉ እንቅስቃሴዎች ማለት ነው። ለምሳሌ በአካባቢ ጥበቃ ሊሆን ይችላል ህግን በማስከበር ጉዳይ ሊሆን ይችላል በጎ ፈቃደኝነት ሊሆን ይችላል እነዚህ ኤሪያዎች ላይ መሳተፍ የሚችል ዜጋ መፍጠር ከቻልን እነዚህ ይሄ ትውልድ ንቁ ነው ማለት እንችላለን ማለት ነው። ስለዚህ ንቁ ለማለት አንዷን እንትን ብቻ ሳይሆን ዘርፈ ብዙ የሆኑ መንገዶች አሉት ማለት ነው። ስለዚህ ከዛ አኳያ ቢታይ ጥሩ ነው። ብዙ ነገሮች አሉ። ታማኝነትን ታማኝ ነው ለሀገሩ ለማህበረሰቡ ለቤተሰቡ ሀቀኛ ነው። እንደገና ደግሞ ሞራል እንትን አለው የሰው መብት ያከብራል የራሱን መብት ያከብራል ማለት ነው። ንቁ የሆነ ዜጋ ማለት ነው። ስለዚህ የራሱን መብት ካከበረ ራሱን የሚያከብር ከሆነ ሌላውን ያከብራል ማለት ነው በሌላ መንገድ ማለት ነው። ስለዚህ ክብር የሚለውን ነገር በደንብ ጠንቅቆ የሚያቅ ዜጋ ማለት ነው። ከዚህ አኳያ ይሄን ካልን ንቁ ዜጎችን እንዴት መፍጠር ይቻላል የሚለው ላይ የሆነ ሐሳብ ላስቀምጥና ልጨርስ። አንደኛ ቤተሰብ ነው ትልቅ ሚና መጫወት ያለበት ብዬ አስባለሁ። ቤተሰብ ልጆቹን ሲያሳድግ በስርዓት ንቁ ዜጋ ለማድረግ በራሳቸው የሚተማመኑ አገራቸውን የሚወዱ ባህላቸውን የሚያከብሩ ትውልዶች እንዲሆኑ ቤተሰብ ትልቅ ሚና መጫወት አለበት። አሁን የምናየው ኢትዮጵያ ውስጥ ያለው ነገር ይሄ አይደለም ኦብዘርቭ የምናረጋው ነገር ማለት ነው። ልጆች የት ወለው የት እንደሚገቡ ቤተሰቦች በስርዓት የሚያቆም የሚገነዘቡ አይመስለኝም። እና ቤተሰብ ትልቅ ኃላፊነት አለበት ማለት ሲቀጥል ከዛ ቀጥሎ ትምህርት ቤቶች ወጣቱ እኔ ብዙ ጊዜ ትኩረት ማረጋው ልጆች ላይ ነው። እንግዲህ መጪ ትውልድ ላይ መስራት አለብን። ስለዚህ በጪ ትውልድ ላይ ካንሰራን አገር የሚረከብ ንቁ ትውልድ የሚለውን ነገር ማሰብ በጣም ከባድ ነው አንችልም። ስለዚህ ህፃናት ልጆች የሚውሉበት ትምህርት ቤት ምን ይመስላል? ስለዚህ እዚ ነገሮች ላይ ትኩረት ማድረግ ይተበቅብናል። አመሰግናለሁ። ቀድሞ ከተነሱ ሐሳቦች አንዱ የማህበረሰቡ ንቃተ ህሊና መዳበር የሚለው ነው። እንግዲህ ንቁ የህዝብ ተሳትፎ ወይም ደግሞ ንቁ የዜጎች ተሳትፎ ሲባል ሁሉንም ጥቅል በጥቂቶች ብቻ ሳይሆን ይች ሀገር ያው የምትመራው የህብረተሰቡን ተሳትፎ የበለጠ ለማዳበር በሚያስችል መልኩ እንግዲህ አንዱ ቅድም ቤተሰብ ተጠቅሷል። እኔ ሚዲያዎች ላይም ጭምር ምን ይላሉ በተለይ ሚዲያ ሲባሉ ሁልጊዜ ጣት የሚቀሰረው ይሄ እነ ፌስቡክ ዩቲዩብ ላይ ምናምን በተለይ የመንግስት ሚዲያዎች ላይ ማህበራዊ በተለይ ማህበራዊ ጉዳዮች ላይ ህብረተሰቡን ከማንቃት አንጻር የሚሰሩ ፕሮግራሞች እንዲሁም ደግሞ ቅድም አብዛኛው ኤሊት ዝም ብሏል ሲባል ነበረ። እኔ እንደውም ዝም ያለው ህብረተሰብ ይሻለኛል ባይ ነኝ። ዝም ያለው አሁን ከሚያወራው ይልቅ እያወራ ከሚበጠብጠው ይልቅ እያወራ ልብ ከሚያደማው ይልቅ ያ ዝም ያለውን ሰው ወይም ደግሞ ህብረተሰብ ነው እኔ በግሌ የምመርጠው እንደ ግለሰብ ማለት ነው። ግን በተለይ ማህበራዊ ጉዳዮች ላይ ህብረተሰቡን ከማንቃት ከመቀስቀስ አንጻር ሚዲያው እርሶ እንዴት ይመለከቱታል? በተለይ የመንግስት ሚዲያው ምን እየተጫወተ ነው ሚናውን የሚለው የሆነች ሀሳብ ቢሰጥበት። ከዛ ውጪ ስጋት ተገልጿል በንቃት እንዳይሳተፍ ዜጋ ወይም እንዳንሳተፍ በሚለው ልክ አንዱ በፖለቲካ የያዝ ማን ነው በፖለቲካ ጉዳይ ላይ መፈረጅ የሚለው ችግሩ ይታወቃል። የዲሞክራሲያዊ ስርዓት ግንባታችን ያለበት ደረጃ ዝቅተኛ መሆኑ ነው። ደግሞ ስናስበው ደግሞ ወደ ሳይንሱም ስንጠጋ ፒላር ነው አንዱ ንቁ የህዝብ ተሳትፎ ወይም ደግሞ የዜጎች ተሳትፎ ለዲሞክራሲያዊ ስርዓት ግንባታ በዋናነት ግን ሚዲያ ላይ ያለው ስፔሻሊ የመንግስት ሚዲያው ላይ እኔ በደንብ ሊሰራበት ይገባል። የተጀመሩ አሁን አንዳንድ ነገሮች ይታዩኛል ይህን ፕሮግራም ጨምሮ ማለት ነው። ግን በቂ አይደለም። ኢቨን
የሚወራው እኮ አሁን በደንብ አንዳንድ ስህተቶች የሚሳሳቱት አንዳንድ ሰዎች እኮ ራሱ በመንግስት ሚዲያው ላይ ነው፣ መንግስት ሚዲያው ቁጭ አድርጓቸው ማለት ነው። አንዳንድ ለህዝቡ ደግሞ ግንዛቤ ይፈጥራሉ ተብሎ የሚታሰቡ ሀሳቦች ራሱ የሚመጡት ወይ የሆነ ነገር ለማጠናከር ሲባል ነው፣ ወይ ዜና ለማጠናከር ሲባል ነው የሚሰራን ዜና፣ ወይ ከፖለቲካ ጋር የቆመ ነገር ለማጠናከር ሲባል ህዝቡን ለማሳየት ሲባል ነው እንጂ በትክክል ማህበረሰቡ መቀረጽ አለበት ብለው የሚሰሩ ፕሮግራሞች ምን ያህሎቹ ናቸው? ስለዚህ ስፔሻሊ ሚዲያው በደንብ ይችን ጉዳይ እንትን ቢላት ወደ ህብረተሰቡ እንትን አይበል። ምክንያቱም ጥግ ጥጉን ሂዱ እስቲ አሁን በየጥግ ማለት በእያንዳንዱ የሀገሪቱ ክፍል ብትሄዱ በጣም በአሳዛኝ መልኩ አሁንም እኮ መንገድ ያልተዘራለ ዜጋ እኮ አለ። አሁንም በእግሩ የሚሄድ ሰው አለ። አሁንም የሚያሳዝን ህይወት የሚኖር ኢቨን ይህን ቴሌቪዥን የማያይ ሰው እኮ አለ ጭራሽ ታውትና ሌላውን ማለት ነው። ስለዚህ በዚህ ልክ ምን ያህል ሰርተናል የሚለው እኔ በጣም ጥያቄ ነው። በቃ አሁን ይሄ ልናወራ የምንችለው ቅርብ ቅርብ ያለው ትንሽ ትንሽ ፊደል ለቆጠረው አካል ከተማ ላለው አነሰን በዛ ትምህርት ቤት ሄዶ ተምሮ የተወሰኑ ነገሮችን ይዞ ለመጣው አካል ግን ቅድም መገለጫዎች ያሉ የተለያዩ መገለጫዎች አሉት የሚለውን ሳንረሳ አንዳንዴ እያየም ሲዳላ ነው የሚባል ነገር አለ። እንዲህ አይነት ነገር የምናስበው ራሳችን መጀመሪያ መኖር ስንችል ነው አይደል? በግል እኔ መኖር ስችል መብላት ስችል ከዛ ቀጥሎ ነው አይደል? እኔ ስቆም ነው መጀመሪያ ወደ አካባቢ የሚሄደው ወደ ቤተሰብ የሚሄደው እያለ እያለ ወደ ሀገር የሚሄደው መገለጫዎቹ እንዳለ ሆነው፣ በተለይ ፖለቲከኞቻችን በዚህ ልክ እያዩን ቢሆን እናቃለን የሚሉት ፊደል ቆጥረናን የሚሉት አክቲቪስት የሚባሉትም በዚህ ልክ ራሳቸውን ቢቀርጹ ብዬ አስባለሁ። በጣም አመሰግናለሁ። አመሰግናለሁ ስለተሰጠኝ እድል። ኢንጂነር ያነሱት ሀሳብ በጣም ደስ የሚል ሀሳብ ነው። ስለ ከለር ተነስቷል፣ ስለ ንቁ ዜጋ ተነስቷል። አሁን ሁላችንም እዚህ ስንመጣ ንቁ ዜጋ ምን ማለት ነው የሚለውን አትሊስት ትንሽ ስለገባ ነው እዚህ የተሰባሰብ ነው እና ንቁ ዜጋ ምንድን ነው ማድረግ ያለበት፣ ንቁ ዜጋ ለመፍጠር ምንድን ነው ከመንግስትም ከህብረተሰቡ የሚጠበቀው የሚለው ስለ ከለር ተነስቷል። አሁን ከለር ኢንጂነር ብዙ ሀሳብ አለ፣ ግን ከለር ያለ ቦታ አንድ ከለር ሲገባ አካባቢው ነው የሚበጠብጠው። ስለዚህ ሁሉም ሰው በቦታ ሁሉም ነገር ቦታ ቦታውን በራሱ ዘርፍ በራሱ አካሆን በራሱ ፕሮፌሽን በራሱ ዘይቤ ማለት ነው እና የእውቀት ደረጃ ቦታው ላይ ሲቀመጥ ነው በትክክል ነገሮችን የምናየው ጥሩ ነገር የምናየው ማለት ነው። እና አንድ ከለር ያለ ቦታው ሲገባ ሌሎችን ከለሮች ሁሉ አፌክት እንደሚያደርግ ከለር መጠን አለው፣ ሳይዝ አለው። አንዱ ደመቅ ሲል አንዱ ላላ ያለ ነው፣ አንዱ ደግሞ መሀል ሊገባ ይችላል፣ አንዱ ዳር ሊሆን ይችላል። እና ሁሉም በትክክል ቦታው ላይ መገኘት መቻል አለበት። ስለዚህ ያ ነገር ሲሆን የተገጣጠመ የተሳካ አይነት ሲስተም ይሆናል። በከለር ሳይድ እንደ ምሳሌ ስለት አገርም እንደዛው ነው። ስለዚህ ሁሉም ፖለቲከኛውም እንደ ፖለቲካ ማድረግ የሚገባውን ሌሎችም ዜጋ ሰፈር ውስጥ ለም እያንዳንዱ ሰው ሰፈር ውስጥ ያለም ሰው የድርሻውን ከተወጣ ነገሮችን በሚዛናዊነት ችግሮችን ተቻችሎ በማለፍ አላለ ሚዛናዊ በሆነ መንገድ ለማለፍ ቢሞከር ችግር የለም ማለት ሳይሆን ችግር እናንሳና ይህ ቀን ሙሉ እያወራ መዋል እንችላለን። ግን ምንድን ነው ሁሉም ሰው የድርሻውን አላለ በጣም በትዕግስት በመቻቻል ነገሮችን የማለፍ እውቀት ሊኖር ያስፈልጋል። ህብረተሰቡ አንዱ እሱ ነው። ሁለተኛ ንቁ ዜጋ አሁን ለማፍራት እኔ መንግስት ሁሌ የጠዋት የትና ንቁ ዜጋ የሚሳተፉ ምናምን ማስታወቂያ ብንለጥፍ ምንትን ብንልም እንደዛ አይደለም የሚመጣው። ምንድነው ሁሉም ሰው መጀመሪያ ከራሱ መጀመር መቻል አለበት። ንቁ ዜጋ ለመሆን ከአካባቢው ከቤተሰቡ ከእንደዛ ጀምሮ ይጀምራል። አንዳንድ ሰው ምንድነው አባት ያልተሳካለትን ነገር ልጁ ላይ ይጭናል። ለምሳሌ አባት ፖለቲከኛ ሆኖ በቃ የሆነ ስልጣን ይዞ የሆነ ነገር አድርጎ ዘሩን አምጥቶ ወይ የሆነን ሰው እንትን ላለማለት ሳይሳካለት ሲቀር ልጁ ላይ ነው የሚጭነው። ከዛ ልጁ ምንድነው ግራ ይገባዋል። ልጁ ምናልባት ሳሌ ሊሆን ይችላል ሊሆን ይችላል፣ ግን ያልፈለገውን የቤተሰብ እንትን ተሸክሞ መጓዝ ይጀምራል ማለት ነው። ይሄ ነገር ምንድነው አገርን የሚበጠብጠው በሂደት ማለት ከቤተሰብ ይጀምራል። ስለዚህ ምንድነው እያንዳንዱ ሰው ምንድነው በእያንዳንዱ በተሰካበት ሴል ኢፌክቲቭ ሆኖ መገኘት መቻል አለበት። እና አንዳንድ እኔ በቅርብ ጊዜ የገጠመኝና አንድ ነገር እናገር እና አካባቢ ላይ ያሉ ወጣቶች መኪና ተደራጅተው ያጥባሉ እና ከዛ ምንድን ነው እንዴት ነው የተደራጃችሁ? ዝም ብዬ ታሪኩን ስሰማ ምንም አይነት ኖሃ የላቸው። መንግስት ቤት ምን ይስራ ምንም የሚያውቁት ነገር የለም። በዛ ሳይድ ምን ይሁን የሚያውቁት ነገር የለም። እውቀት የላቸው። እነዚህ ልጆች አስረኛ ክፍል ልቋል፣ አስራ ሁለተኛ ክፍል ልቋል። አንዳንዱ ዩኒቨርሲቲ አቋርጦ የወጣ ነው፣ አንዳንዱ ዩኒቨርሲቲ ጨርሶ ሆና ነው ያለ ነው። እና ምንድን ነው ምን አላችሁ? ምን ልርዳችሁ? ፕሮፖዛል ልጻፍላችሁ ወይስ ምንድን ነው ያላችሁ? ገንዘብ አላችሁ?
ማለት ምንድነው መረዳችሁ ነገር ምናን በየሳሰብ ብዙ የነገሩኝ ሐሳብ ነበርና ክፍተት አለ በንቁ ዜጋ ለመፍጠር ምንድነው አንደኛ የንቃተ ህሊና ክፍተት አለ አሁን እዚህ ከተማ እንደ አዲስ አበባ ልክ አሁን የቦርደሩ ላይ ስልክ ስንወጣ ልዩነት አለ እዚህ ከተማ ውስጥ ምናም ሰው ስለተማማቀ ብዙ አይነት ኢንፎርሜሽን ስለሰማ ማህበራዊ ሚዲያ ላይ ስለጻፈ ምናም ብቻ ሳይሆን ልክ እንደ ሀገር ማለት ከመቶ 10 ሚሊዮን ህዝብ በላይ ያለበት ሀገር ላይ ዳሩን ጨምሮ ሙሉን ስናይ ገና ንቃተ ህሊና ገና ነው ስለዚህ ብዙ መስራት ይጠበቃል ብዙ ማስተማር ይጠበቃልና በዚህ አይነት መንገድ ንቁ ተሳትፎ ሌላው እንትን ነው ለምሳሌ ንቁ ተሳትፎ ሲባል አንዳንድ ሰው አከባቢ ላይ ያለውን ጥያቄ ስለተመለሰት እንዲመለስለት ፑሽ ስላረገ ምናምን አይደለም ሆነ ያለበት እኛ መሳሌ ያለብን እንደ ሀገር ያለችንን እንደ ሀገር ነው እንደ ኔሽን ማለት አሁን አሜሪካ ሲባል እንደ ኔሽን በቃ አንድ ትልቅ ህዝብ ነው ልክ ኢትዮጵያም ሲባል አንድ ትልቅ ህዝብ ከተለያየ ከለር ሊመጣ ይችላል ያ ከለር ግን ቦታ ቦታውን ይዞ መንገዱን ይዞ ለሀገር ግንባታ ለሀገር ገጽታ ነገር ችግር እንኳን ቢኖር ተቻችሎ አንዱ አንዱን አክብሮ አንዱ አንዱ ለመዋጥ አይደለም ላይክ አሁን አንዱ ፖለቲካ አንዱ ፖለቲካ ውጦ ለመገኘት ነው በቃ እንደዛ መሆን የለበትም ምንድነው አንዱ አንዱን የራሱን አክብሮ በዛ መንገድ ተቻችሎ ከለር ይገልጻል አሁን ብዙ አይነት ኢትዮጵያ ብዙ አይነት ከለር አት ዲፈረንት አይነት ብሔረሰብ ያለበት ሀገር ነውና በዛ መንገድ መታየት አለበት ጥያቄ ምንድነው የቱ ጋር እናስመረው ለኢንጂነር ማለት የቱን ከለር እናምጣው በዚህም ሳይድ አለ በዚህም ሳይድ ጽንፍ አለና የቱ ጋር እናምጣ ቢለው ምናልባት መልስ በታይል ደስ ይለኛል አመሰግናለሁ ከተነሱ መጀመሪያ ከተነሱ እንትኖች ስንጀምር ይሄ በምን ከለር ነው ኢትዮጵያ ልትገለጽ የምትችለው የተባለው ነገር እኔ ይሄ ፈዛዛ የሚባለው ከለር ላይ ትንሽ ትኩረት አድርጌ ባወራበት ማለት ይሄ አሁን ያለው ኢንቫይሮንመንት ራሱ ንቁ ተሳትፎን ማለት ንቁ ዜጋ ለመፍጠር ያስችላል ወይ እየተከሰቱ ያሉ ችግሮች አንዱ ብሔር አንዱን ብሔር ማጥቃቱ የትኛውም ዜጋ ተንቀሳቅሶ መኖር አለመቻሉ በየቦታው ያለው ስደት መፈናቀል አሁን ያለው ኮቪድም even the ethnic influence እነዚህ ሁሉ ሰዎች ችግርን እንዲላመዱ አድርጎ ንቁ ዜጋ ከመማር ይልቅ እንደው ድንዙዝ የሚያረጉ ናቸው ብዬ ነው ማስበውና እንደው በዚህ ሁኔታ ውስጥ ንቁ ዜጋ ይፈጠራል ወይ አንዳንዱ እንደው ጭልጥ ብሎ ሊተኛ ይችላል አንዳንዱ ደግሞ ነቀው የሚለውም እንደምናየው ብንን ብለው ስለሆነ የሚነሳው ደመነፍሳዊ ነው የሚጠቅም ነገር ሳይሆን የሚያደርገው ዝምብሎ ደመነፍሳዊ በጣም ኢንስቲንክት የሆነ ወይ አከባቢያው ያወድማል ወይ አንዱን ሰው ይገላል ኢቭን ሶሻል ሚዲያውንም ፕላትፎርም ብንመለከት ማለት ነውና በዚህ ሁኔታ ውስጥ እኔ እንዴት ንቁ ዜጋ መፈጠር እንደሚቻል አድሬስ ማድረግ ቢቻል ደስ ይለኛል ሌላኛው ንቁ ዜጋ ከኢኮኖሚና ማለት መጀመሪያ ይሄ ፖለቲካል ፓርቲሲፔሽን ወደ ሐሳብ ተዋጽኦዎች ከመግባታችን በፊት ይሄ ሚድል ክላስ ሶሳይቲ ሳይፈጠር ንቁ ዜጋ መሆን ሲቻላል ወይ ራሱ ዝም ብሎ አሁን የነ ቻይና ሞዴል ብንመለከት ሞር ኦፍ ወደ ስራ ወደ ስራ ላይ ነው ሞር ኮንሰንትሬት የምናደርገውና ወደዛ ስራው ላይ እሱስ ሞዴል እንዴት ነው የሚታየው የሚለውን አድሬስ እንዲደረግ ነው ንቁ ዜጋ ማለት መጀመሪያ አገር ሲኖር ነው ጀስት ዜጋ ነው ንቁ ተሳታፊ በተለያየ ሶሻል ኢኮኖሚ እንዲሁም ፖለቲካ ቦን ኢሹዎች ላይ የሚሳተፍ ዜጋ ነው ንቁ ዜጋ ምንለው ስለዚህ አገር ሊኖር ይገባል መጀመሪያ ደረጃ ማለት ነው አሁን ላይ ደግሞ የምናየው በተለይ በዚህ ሰዓት ግለሰቦች ከሀገር ይልቅ ቅድሚያ ለብሔር እየሰጡ ባሉበት ሰዓት ስለ ንቁ ዜጋ ሚና መወያየታችን ርዕሱን ወድጀዋለሁ ምክንያቱም በጣም ወቅታዊ ኢሹ ስለሆነ ማለት ነው አሁን እኔ ያልኩ ያለሁት እንደ ጥያቄም እንዲሁም ኢንጂነርም በጣም ባትኩሮት ሐሳቡን እንዲሰነዝሩ ሊምፈልገው በደርግ ሰዓት ኢትዮጵያዊነት ጀስት ፓትሪዮቲዝም ማለት ሀገር ወዳድነት ሀገራዊ ስሜቱ እዛ ሰዓት በጣም ያየለ ነበር ነው ገና አሁን ላይ ግን እንደዛ አይነት ስሜት በተለይ ወጣቱ ላይ የለም እንዲያውም አሁን ላይ ወጣቶች ኢቭን ተምረው ስራ አጥ በሚሆኑበት ሰዓት ኢቭን ሰርተው እንኳን ለመለወጥ በሚችሉበት ሁኔታ በሌላ ሀገር ላይ ጀስት ምን ያያየን ያለነው ኬዝ ነው በተለያዩ ቦታዎች ክልሎች ላይ
just ሌላ ቦታ አሚን ሌላ ክልል ተወላጅ ሌላ ቦታ ላይ ሰርቶ ማይለወጥበት ጊዜ ላይ ደርሰናል ማለት ቅድም ወንድሜም እንዳነሳው መፈናቀሉ ጄኖሳይድ እንዲሁም ሌላም ነገሮች ማለት ነው ስለዚህ አሁን ለዚህ ሁሉ ምክንያቱ መስሎ የሚታየን just አሁን ላይ እኛ ሀገራችን እየተከተለች ያለች የፖለቲካ ሲስተሙ ይመስለኛል ኤትኒክ ቤዝድ ፌዴራሊዝም እንደለው ማለት ነው ሶ ከዚህ አንጻር ንቁ የዜጎች ተሳትፎን just በጣም ለማሳደግ በመንግስት ደረጃ ምን መደረግ እንዳለበት እንዲመልሱልኝ ነው thank you በመጀመሪያ ኢንጂነር የሰጡን ማብራሪያ ብዙ ትምህርት ያገኘንበትና መልካም ነገር ይወሰርንበት ነው በዚህ አመሰግናለሁ ፕሮግራሙንም የልቦና ውቅር እንደዚህ አይነት ሐሳቦችን በማምጣቱ ንቁ ዜጎች ተሳትፎ የሚለውን ነገር እዛ ደረጃ ለመረስ አንድ አስተዋጽኦ የሚያበረክት ነው ብዬ አስባለሁ እሱንም አመሰግናለሁ በመጀመሪያ ሁለት ነገር ነው እኔ አሁን እዚህ ጋር እየታየኛለሁ ንቁ የዜጎች ተሳትፎ የሚል ነው ያለው ከዛ በፊት ግን ንቁ ዜጋ አለን ወይም ደግሞ እንዴት ነው መፍጠር ያለብን የሚለው ነገር መጀመሪያ መመለስ ያለበት ነገር ነው ብዬ አምናለሁ ከዛ ነው ንቁ ዜጋ ሲኖር ነው ወደ ተሳትፎ ልንሄድ የምንችለው ማለት ነው እና እዛ ጋር እንዴት ነው አሁን ባለን ሁኔታ ንቁ ዜጎች አሉን ወይ ያንንስ ደግሞ ወደ ተሳትፎ እንዴት እንቀየራለን የሚለው ነገር የተወሰነ ማብራሪያ ቢኖር ከዚህ ጋር ተያይዞ አሁን ባለው ነባራዊ ሁኔታ ንቁ የዜጎች ተሳትፎ እንዲኖር የጋራ የምንለው አገር ሊኖር ይገባል አለን ወይ እሱ የምንኮራበት ዜግነት አለን ወይ ይሄን ስንል ያንዳንዳችን እንደ ግለሰብ ምንኮራበት የራሳችን የምንለው አገር ዜግነት ሊኖረን ይችላል ግን እንዳጠቃላይ አሁን ባለን አገራችን ብለን በመንጠራት ኢትዮጵያ ውስጥ ሁላችንም የጋራ አገራችን ነች ወይ ብለን ነው ወይ የምናምነው በዜግነታችንስ እንኮራለን ወይ ቀደም እንደተባለው ፕላትፎርሙ ያንን እንድናስም ያደርገን ነው ወይ ነው ስለዚህ ከዛ ጀምሮ ያለ ነገር ይመስለኛልና የማህበራዊ ተሳትፎ ንቁ ተሳትፎ ለማድረግ መጀመሪያ አንድ ዜጋ ከሱ የሚጠበቀው ማህበራዊ ተሳትፎ ማድረግ ይጠበቅበታልና ያለ ማድረግ ደግሞ የኔነት ስሜት ተሰምቶት እንደ ሀገር የኔ ሀገር ነው ብሎ የራሱን አስተዋጽኦ የሚያበረክትበት ፕላትፎርም አለን ወይ እሱን ባለን አሁን ባለን ነባራዊ ሁኔታ ማለት ነው አንዳንዴ ስናስበው እኔ በፊት ሀገር እንዳለ በዜግነቴ እንደምኮራ አስብ ነበርና አሁን ሳስበው ግን ምንድነው የሚያኮራን ነገር ሊያኮራን የሚችል ዜግነት አለን ማለት ባለው ሁኔታ ለምሳሌ አሁን ማህበራዊ አገልግሎት የሚሰጡ ተቋማት ላይ በነጻነት ሄደን ነው የምንገለገለው አንድ ቀበሌ ውስጥ ትንሹ ነገር ሄደን ወረዳ ውስጥ ሄደን በነጻነት እንገለገላለን እንደራሳችን የራሳችን ተቋም ነው ብለን እነሱስ የህዝብ ተቋም ነው ብለው በነጻነት እኛን ያገለግሉናል ማንም ሰው ኮሲጋባ የሆነ ቦታ ላይ ተሳቆ ነው የሚገበው አጎንብሶ ነው የሚገበው ያ ማለት ደግሞ ምን ኮራበት ተቋም ምን የኔ ነው ብለን እናስበው ነገር የለም ማለት ነው እሱ ላይ ማብራሪያ ቢኖር ከዛ በመጨረሻ ግን ንቁ ተሳትፎ ለማድረግ መብትና ግዴታን ጠንቅቆ ማወቅ ያስፈልጋል እሱን ደግሞ መንግስት በደንብ ሚዲያዎች በደንብ ማስተራጽ ያለባቸው ይመስለኛል ንቁ ዜጋ ለመፍጠር መብታችን ምንድነው ግዴታችን ምንድነው የሚለውን ነገር አመሰግናለሁ በጣም እናመሰግናለን ስላካፈላችሁን ሐሳብ ሁላችሁንም ወደ መድረክ ለመልሳችሁ ኢንጂነር የተነሱት ሐሳቦችም ላይ ምላሽ ይሰጡልናል ጥያቄዎችንም እንዲሁ ጨምረው ግን እንደው ብንነሳበት ብዬ ያሰብኩት ንቁ ዜጋ ወይም ደግሞ ስለ ንቁ ዜግነት ተሳትፎ ለማንሳት ንቁ ዜጋ አለን ወይ የሚለው ጥያቄ ከአንተ ተሳታፊ ተነሳው እሱንስ ለመፍጠር ደግሞ መነሻ አይኖርም ወይ መካከለኛ ክፍል ላይ ያሉ እሱን መፍጠር አይቀርምም ወይ የሚል ደግሞ ከሌላ ተሳታፊም የተነሱ ጥያቄዎች አሉ ከነሱን ጀምርና ሌሎች ላይ ምላሽ በመስጠት ይቀጥሉ እሺ እዚ ሚድል ክላስ መፈጠር ለንቁ ዜጎች መኖር እንደ ቅድመ ሁኔታ የተባለው ላይ እሱንም መጠየቅ አንድ የንቁ ዜጋ ጥያቄ ነው ብዬ ነው ማስበው አኔ እንትን እንዲህ የተገደበ ነገር አለ ብዬ አላምንም የንቁ ዜጋ ተሳትፎ በሚነልበት ጊዜ ጥያቄው ጥሩ ነው ወንድሜ ቀድም ያነሳው ቀድም እኔም ትንሽ ጠቀስ ያረኩት አለ ወደ ገጠር ስትሄዱ ሞርዝቡ ኢኮኖሚካል ነገሮች ላይ ነው ጥያቄ ባብዛኛው አንዳንዴ የተለያዩ ንግግሮች አሉ አሁን የኢትዮጵያ
ትልቁ ችግር የብሔር ጥያቄ ነው የምን ጥያቄ ነው አንደነ ግራ ይገባኛል ህዝቡ ጋር ታች ኦርደንስ እና ትልቁ ወጣቶች ምራል ትልቁ የሥራ አጥነ ትልቁ የኤምፕሎይመንት አንኤምፕሎይመንት ትልቁ አንዱ ችግር ነው ስለዚህ ስቴፖች አሉ ግን አንደ የሚፈጠሩ ይሄ ምናባዊ ነገሮች በተለይ በኤሊቱ በዚህ በሌቃኑ የሚፈጠሩ ነገሮች ብዙ መረብሹ ነገሮች አሉ። እሱንም እናነሳለን ከከሳቸው ልጀምርና ብዙዎቹ ሐሳቦች ናቸው ተሰጡት ጥያቄዎችም አሉ። በጣም አመሰግናለሁ። ቀደም ስለ ማንነት ፖለቲካ ኢትዮጵያ ውስጥ ብቻ አይደለም ሁሉም ጋር ያለው ትክክል ነው። በተለይ ከዚህ ከቀዝቃዛ ጦርነት ማክተምና ከኮሙኒዝም ማክሰም በኋላ በተለይ ፖለቲከኞቹ መቀስቀሻ ነገር አጡ። በፊት በኮሙኒዝም ጊዜ ያው የመደብ ነበር ለመቀስቀስ የገዢው መደብ አለ የካፒታሊስት አለ ወዛደር አለ ተዘለኛል በደርግ ዘመን ብዙ ሙዚቃዎች ምሳሌ ነበር ግና ኮሙኒዝም ልክ ሲከስም በምን ይቀስቀሱ የሞቢላይዜሽን ወይ የማነሳሻ ነገር ሲጠፋ ቀጥሎ የመጣው አይዴንቲቲ ነበር አይዴንቲቲ ፖለቲክስ ማለት ነው የሚገርመው ኮሙኒዝም ድንበር የለሽ አገራትን እንፈጥራለን ብሎ ተነስቶ ሲያጠቃልል ወደ ታች ወረደ ወደ ትኒክና ወደ ጎሳ ፖለቲካ እስከመውረድ ድረስ ደረሰ። እንግዲህ አንዳንድ እንደ አይነት ነገሮች አሉና አይዴንቲቲ ፖለቲክስ ልክ ነው። ከዛ ወዲህ ከኮሙኒዝም ማክሰሞ ብዙ አገር ልዩነቱ ምንድነው? እንዴት እናስተናግድ ነው ያንን ዳይቨርሲቲን የማስተናገዱ አይነት ኢትዮጵያ የምትከተለው መንገድ አለ ሌሎች እንደዚሁ ማልቲናሽናል የሆኑ ሀገሮች የሚከተሉት መንገድ አለ እና ችግሮች አይኖሩም ማለት አይደለም ይኖራሉ ችግሮች ግን መፍትሄ ብለን ምን ወስዳቸው አቅጣጫዎች በጣም መታየት አለባቸው እኛ ሀገር ያው ብዙዎች እንደምሉት በአለም ካሉት የፌደራል አወቃቀር በዚህ በኤትኒክ ላይ ከተመሰረቱት በጣም ለየት ያለ ነው ይባላል በብዙ ነገር አንደኛ የብሔር ፖለቲካዎች አሉ በብሔር ፖለቲካው በብሔር ላይ የተመሰረተ ነው ህገ መንግስታችን በጣም ግልጽ በሆነ ቋንቋ መገንጠል ይችላል አንድ ብሔር በፈለገ ጊዜ ይላል እሱ ራሱ ለምን እንደገባ እስካሁን ጥያቄ አለ መገንጠል ብዙ ነገር ያለበት ነገር ነው ግን አይ ቲንክ በአለም ደረጃ የኔፓልስ ይመስለኛል እንዲህ መገንጠል ይቻላል ብሎ ለብሔር እንትን የሰጠው ከኢትዮጵያ እና ለመፍታት የሄድንበት መንገድ እሱ በጣም ወሳኝ ነው ሌሎች ሀገሮች እኮ ይዘዋል ይነራ አሁን ህንድ ብንሄድ በጣም ብዙ ናቸው ናይጄሪያ ወደ 200 ምናምን ናቸው ያሉት 280 ምናምን ደርሳሉ የብሔር ብሔረሰብ ብዛት ማለት አይተዋል እኛ በነገራችን ላይ የኛ ሀገር ፖለቲካ ተውት ዩሮፕ ነው ሌላውን ንቃተልና ሰብሳራ ውስጥ ራሱ በጣም ወደ ኋላ ቀረ በሰብሳራ ደረጃ ሰመጣ አሁን ታንዛኒያ ኤትኒክ ፖለቲክስ ባን አርጋዋል አስወግደዋል ማስወገስል ብሔሮችን መፍት አልጠበቁም ማለት ብዙ መንገዶች አሉ የምትጠበቅበት ብሔር ወደ ፖለቲካው ሳይመጣ መጠበቅ ይቻል እሱን ነው እኔ አሁን ለኛ ማገር ፖለቲካኙ ብዙ አለ ለምንድነው ስንቀበር ነው ስንሞት ነው ይሄ ለድርድር ምቀረው አይባል ብዙ አማራጮች ስላሉ ማየት ነው አንዳንዴም የውጭ ተመክሮች መውሰድ የኮምፓራቲቭ ፖለቲክስ ምንለው መማር ከሌሎች ስተትኩ መማር አለብን የአገር በቀል አገር በቀል ጥሩ ነው ማለት ግን የብሔር ፖለቲካው ራሱ የመጣው እኮ ከዚህ አይደለም ከውጭ ነው ከጆሴፍ ስታሊን ነው ለመኮረጁ ከውጭ ይኮረጃል እዚህ ደግሞ የሌሎችን ተመክሮ እንውሰድ ይባል የነጮች ነው ይባላል አይባልም እንደዛ እኔ ትክክለኛ የሀገራችን አውዳዊ ሁኔታ አይተን የሌሎችን ተመክሮ ማየት አሁን ካናዳ ብትሄዱ ፓርላማዎቹን የቤልጅየም ሶሻሊስቶች በቪዲዮ ኮንፈረንስ ያስተምሩ ታላችሁ እንዴት አንደል ማድረግ ይሄ የኔሽኖችን ልዩነት እንዴት ማኔጅ ማድረግ ነው ብዙ ሳይንቲስቶች ማለት እና ብዙ አማራጮች አሉ ብዬ አስባለሁ ኤትኒክ ፌደራሊዝም ቅድም ብዙዎቹ ላነሳችሁት ምለው መንግስት ክፍት ያድርግ ኦፕን የሆነ ዲስከሽን ይሄ ብቻ ነው ትክክል እኛ ያመጣናት ብቻ ነው ለድርድር አይቀርብ አይባል የአንደኛ ክፍለ ዘመን አስተሳሰብ መስሎ አይታየኝም እንደሱ ከሆነ አንድ ቀለም ነው በቃ ቀደም ወንድሜ በቃ በአንድ ቀለም ብቻ ሞኖክሮማቲክ እንላለን በዚህ በእንትን የአንድ ቀለም ደግሞ ይሰለቻል የአንድ ቀለም ጫወታ ይሰለቻል ስለዚህ ቀለማት በተፈጥሮም ብዙ እንዳሉ ሁሉ አስተሳሰቦችም አሉ እኔ ወጣቶች አሁን ደስ የሚለኝ ከነ ችግሮቹ እውቀትን አሁን እየጠየቁ ነው የንቁ ዜጋ አንዱም ትልቁ እንትን እውቀት አመንጭ ነው ይላል ንቁ ዜጋ እውቀትን ያመነጫል የእውቀት ባለቤት ነው ዲሞክራሲ ተቋማትን ይከታተል ዲሞክራሲ ተቋማትን ይንከባከባል ምናምን ይላል እና knowledge is power የኢትዮጵያ ፖለቲካ ወደ እንትን ይምጣ ወደ እውቀት ይምጣ ስንማ እንነጋገር እንደ እኔ በአለም እንዲህ አይነት እንትን ኖሮ እንደሆነ አላውቅም ኢትዮጵያ እኮ ብሔሮች ብሔረሰቦችና ህዝብ ለምለው በቂ ትርጉም ሳይኖርን 30 አመት የብሔር ፖለቲካ ያራመድን ሀገር ነው
እስካሁን እኮ እንጨቃጨቃለን። እዛ ከላይ የሚያራምዱትን ሰዎች ራሱ ሄዳችሁ ስጠይቁ ግሬክ ሰው እንዴት አንድ ጽንሰ ሀሳብ የኔ አይዲዮሎጂ ነው ብሎ የያዘውና 30 ዓመት ከ30 ዓመት በኋላም ብሔር ምንድን ነው? እንጨቃጨቃለን እኮ እስከ ዛሬ። ትላንት እያየው ነበር አንዳንድ ህጎች እኔ በፊት አሁን ለምሳሌ በአማራ ክልል አማራ ብሔር ነው ይላል፣ አጋው ብሔረሰብ ነው ይልና ኦሮሞ ህዝብ ነው ይላል። ኦሮሞ በክልሉ ብሔር ነው፣ ከክልሉ ልክ እንዳወጣ ወደ ህዝብነት ይቀየራል ማለት ነው። አክቹዋሊ አይደንቲቲ ሺፍት እንደማረጋጋለው እና ግራ ተጋብተናል። ስለዚህ ወደ እውቀት እንምጣ። ንቁ ዜጋ እውቀት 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 እናም እኔ በንባብ በጣም ትልቅ እምነት አለኝ። ወጣቶች ችግሮች አሉ አንስታቸዋል ብዙ ግን ለችግሮች እኔ ብዙ ጊዜ ለመፍትሄ ሩቅ በማሰብ አላምንም። በስራዎችም እንደዛ ነኝ። ከልምዴ ልንገራቸው አሁን አንዳንዴ የሆነ ኬሚካል ሳጣ አጠገቤ እንዳለ ነው ማምነው። እዚሁ በቃ እዚህ ብዙዎቻችሁ ምናለሽ ተራን ሳታውቁ አትቀሩም። እኔ ብዙ ስራዎች እዛ ናቸው። አሁን የሳሊ ቀለሞች በኢትዮጵያ በብቸኝነት አመርታለሁ። አሁን ከውጭ አይገባም። እሱን ግን ማሽኑን ከጭተራ ይቼ ነው እኔ ከውጭ ኢምፖርት ላድርግ ብለ እስከ ዛሬ አልንቀሳቀስም። 16 ዓመት አዲስ አበባ ዩኒቨርሲቲ ዘውል ድርጅቴን እያስተዋወቅኩ ነው። ይቅርታ ጥሩ ልምድ ነው። ባስተዋውቅም ሌላ አቅራቢ ስለሌለ ምንም ምርጥ አይለሽ እና ምን ለማለት ነው መፍትሄዎች እዚሁ እንዳሉ። በተለይ ንባብ ትልቅ ፓወር ነው። እኔ በንባብ አምናለሁ። እያየሁም ነው ወጣቶች ምን ያህል ኢንትረስትድ ለእውቀት ያላቸው ነገር እና የንቁ ዜጋ እንትን ትልቁ አንዱ እውቀት ነው። መፍትሄዎች አጠገባችን እንዳሉ እነማን እኔ አንዴ ብር ስራ ስጀምር የግል ስራ ሳስብ የለኝም ብር እና አንድ ያነበብኩት ነገር ነበር እና ይሁን አንዳንዴ ያጋጥማሉ ሰዎች ይመጡና እንነሳስማል እና ይህን ነገር ለምን እንዲህ አታመርቱም ስለኝ ትዝ ስለኝ የዛ ኬሚካል ታናሽ ወንድሞ ኢትዮጵያ ውስጥ አለ። ያኛው ታላቅ ነው። ይሄ አልኮል ውስጥ ነው። ይሄ ሞለኪላር ዌታቸው ከፍ ዝቅ የሚለው ማለት ነው። ያው ኬሚስትሪ ትዝ ካላቸው እና ታናሽ ወንድሞ አለ። ግን ችግሩ ታናሽ ወንድሞ ቶሎ ነው የሚተን ነው ያኛው ቀስ ይላል። ታላቅም ስለሆነ መሰለኝ ስነካውና ስለኝ የታለ ያ ነገር እዛው የጠየቁኝ ድርጅቶች በጀርባ በኩል ነው ያለው። ከዛ ቀስ ብዬ ሄድኩና ይሄ ነገር ቶሎ ስለምተን የቀለም ማቅጠኛ ነው ዘዴ ምን ፈጠርኩ ማሽኑን ፍጥነት ብቻ ጨምሮ አልኩኝ። ሳይተን እዛ የምታተመው ነገር ላይ እንድደርስ ማለት ስፒድ ብቻ ቀይሮ አልኩኝ። እችን ምክር ሰጥቼ አንድ በርሜል 400 ብር ገዝቼ በሁለት ብር አንድ 1 ሊትር ማለት ነው። እነሱ 18 ብር ነው ከውጭ የሚያስገቡት። ገዝቼ በዚህ በኩል እጭንና በጀርባ እንዲዞር እሰጣቸዋለሁ። ከዛ ተጠቀሙና ምገርም ነው ከየት ሀገር ነው አመጣው አሉ። የተነሳሁት በዚህ ስራ ነው እና እናስብ። እኔ ለሚያስብ ሰው እኔ ብዙ ጊዜ ሚስትሪ ወይም ትልቅ ተአምር ያለው ጨረቃ ጋር ወይ ብዙ እንደሱ ነው ወይ አሜሪካ ሄደን ወይ ምን አይደለም። እንደውም እኔ ብዙ ጊዜ ላለው በቴክኖሎጂ ዘርፍ ለምንሰማራም በሌላ ሙያ ብዙ ክፍተቶች አሉ አገራችን ውስጥ የፈጠራ ስራዎችን መስራት ለዚህ ለኢኮኖሚ ለምንም ለምንለው እና ስቁጭ ብለን እናስብ። ትልቁ ነገር ግን መፍትሄ አለ ብለን እንነሳ። ፖዚቲቭ ሆነን ቻሌንጆች አሉ። ቅድም ነግሬያቸዋለሁ የራስን ቻሌንጅ ብዙ ችግር አይቻለሁ ግን አላቆሙኝም የሆነ ግብ ስለያዝኩ ማለት ነው። ስለዚህ ወጣቶች የምመክረው በዚህ ነው። ብዙ ነገር መፍጠር መስራት እንችላለን። ምንም ከማንም የምናንስ አይደለንም። አንዴ ትዝ ይለኛል ውጭ ሀገር ይዘውን ሊሄዱ ባለሀብቶች ለመጀመሪያ ጊዜ ቱርክ ነው የሄድኩት። ይህን ሁሉ ነገር ከጨረስኩ በኋላ አልሄድም አልኳቸው። ለምን ምናምን። ከዛ ምን አለኝ ነጮች እኮ ያስተምረሃል ምናምን እዛ ብትሄድ። እኔ ጌታውን ያስተምራል ብላችሁ ለምን አታስቡም አልኩኝ። እኔ ሳላስተምር ቀለም ለ20 ዓመት በላይ እንደዚህ ስለምን ኮንፊደንስ ይኖረን። እሺ እንደ አጋጣሚ ሄድን ቱርክ ሀገር ሄጄ ከነጮች ጋር ሳወራ ባላፕቶ አብሮኝ ነበረ። እዛ ሳወራ ብዙ ጊዜ ከውጭ ዜጎች ጋር ስትሆኑ እነሱ ከሚያውቁት አንድ 3-4 እጥፍ አብልጣችሁ ነው መናገር ያለባችሁ። እንዲህ እኩል ሆናችሁ አትናገሩ። መጀመሪያ ያው እውቀት ደረጃቸውን ታያለ ያለዛ እንትን እላሉ። እና አወራው ማቃትን ሁሉ ስለ ቀለም ቴክኖሎጂ፣ ሳይኮሎጂ ምናምን። ከዛ ልክ ባለቤቱ ስመጣ ኢንሳይክሎፒዲያ ነው ይዘህ የመጣኸው እኔን ማለት ነው ፈረንጁ ነው የምለው ስለኝ ማድነቅ ጀመረ። ፈረንጁ ካደነቀኝ በኋላ ማድነቀ እንደናነቅ እኛ ኢትዮጵያ እርስ በእርስ አንዳችን ለአንዳችን ቫልዩ ይኖረን እና ትልቅ ፓወር ይኖረናል ብዬ አስባለሁ። ሌላ ስለ ቀለማት ማንስታል እሱ ነው። አርት ላይ አለ ጥሩ ነው ቋንቋዎች ነው ለዚህ ነው ማለት ነው። ምክንያቱም አርክቴክቸር ላይ ቀለም ልብስ ነው። የአርክቴክቸር ልብስ ነው ያው ሰርተሳል ምን አለብሰው ብዙ ጊዜ እኛ ነን የመጨረሻ ልብስ እና አንዳንዱ እንደ ነገሩ ያለብሳል እኛን ሳማቅርና ጥሩ ሐሳብ ነው ያነሳው። ለዚህ ነው እኔ ፖለቲካውም ውስጥ እንዴ እንትኑን ባላንሱን ጠብቆ የምጣኔ ባላንስ መባል አለ። ለምሳሌ ብጫና አረንጓዴ ቀለም እኩል ፓወር የላቸው። ብጫ በጣም ነው ምጮ አሁን ያው ከተማችን ውስጥ የምታቆት ፎቅ ወደ አይምራችሁ መጥቷል ብዬ አስባለሁ።
አረንጓዴ ድምጹ ትንሽ ነው ማለት ስለዚህ ለብጫው ትንሽ ቦታ ተመጥኖ ይሰጣል በቦታ ነው መንገደው ዝም ላለው ስፋት እንሰጣለ አሲሜትሪክ ፌደራሊዝም ይባላል አንደ እንደዚህ አይነት ነው ፌደራሊዝም ላይ እንዲያነ ዲዛይኖች አሉ እና ቀለም ላይም እንደነ ባላንስ አለ እኔ ፖለቲከኞቻችን እንዲያነት እንትን እንድጫውቱ ነው የተለያዩ ሐሳቦች አሉ እንዴት መውሰዳል እውቀት ወሳኝ ነው ለነሱ ብዙዎቹ ፖለቲከኞቻችን ደግሞ እንዲያነቡት ይሄ በርግጥ በአንድ ወቅት ኮፒ ተደርጎ መጥቷል አሁንስ ምንድነው ብለው መጠየቅ አለባቸው የኔት ደግሞ ሚዲያ ላይ ትልቅ ነገር ነው አነሳሽ ትልቁ ሚዲያ ነው መንግስት ሚዲያን ብቻ ሳይሆን ፐብሊኩንም የኔ ነው ብሎ ነው የሚይዘው ቀደም አውርተና አይደል ህዝብ የኔ ነው ሚዲያ የኔ ነው ብሎ ነው የሚይዘው እንዳጋጣሚ ከእንደ አውሮፓውያን አቆጣጠር ከ2000 ወዲህ አማራጭ ሚዲያዎች መጥተዋል በተለይ ሶሻል ሚዲያ የሶሻል ሚዲያ ኢምፓክት መጥፎ ነገር ምጽፉም አሉ ግን ጥሩም ነገር አለ እሱ ላይ በጣም ንቁ ተሳትፎ እናደርግ ያሉትን እድሎች እንጠቀም ሶሻል ሚዲያ ላይ በጣም ትልልቅ ለውጦች እየመጡ ነው የኛ መንግስት በደንብ ነው የሚያነበው ሶሻል ሚዲያ አይምሳላችሁ የፌስቡክ ምናምን እያሉ እንትን አንደርማይን እንደሚያረጉት አለ ይነበባል አሉ ሰዎች ተመድበው ነው የሚያነቡት እያንዳንዱ እንትን ስለዚህ የሶሻል ሚዲያ እንትናችን ይቀጥል እዛ ላይ ቋሚ ነገሮች ጥሩ ሐሳቦችን እናንሳ መንግስትም ክፍት ያደርክ ሚዲያዎች አሁን ጥሩ ነው እኔ በኢቲቪ እንደዚህ መጥቼ እንዲያነ ነገር አውራል በኋላ ኤዲቲንግ ለምን እንደምደረግ ባላቅም በጣም ነው ደስ ያለኝ በጣም አመሰግናለሁ እንግዲህ ሌሎችን ጥያቄዎች ወደፊት እንጫወታለን በጣም እናመሰግናለን እናንተም ላጋራችሁን ላካፈላችሁን ሐሳብ ኢንጂነርም ላካፈሉን በጣም ጥሩ ሐሳቦች እጅግ አድርገን እናመሰግናለን በጥቃሜ ተመልካቾቻችን እናንተም ስለተከታተላችሁን አውራችሁን ስለቆያችሁ እናመሰግናለን ሳምንት በሌላ ርዕሰ ጉዳይ በድጋሚ እንገናኛለን በሰላም ቆዩን